ይስጥልን ይህ የሳተናው ድምጽ ነው አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ተብቀን ተገናኝተናል ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል ፓናረቢስቶች በፓናፍሪካ መድረክ በጌታቸው ሽፈራው ተጻፈም የኦነግ ፖለቲካ ከፓናፍሪካኒዝም ፓናረቢዝምን ይመርጣል ስንል ሰምተናል በኦነግ ኃይሎች ድጋፍ መፈንቅለ መጅሊስ ያደረገው ኃይል ከእምነት ይልቅ ፖለቲካውን ያስቀድማል እስልምና ሳይሆን ፖለቲካ ለእስላም ይሉታል ሙራን ብዙ ጥናት የተሰራበት ጉዳይ ነው ያክራሪነትና ያሸባሪነት መፈልፈያ ሜዳ ነው ለዛም ነው ወሃቢው ከእምነት ይልቅ ፖለቲካ የሚሰራው መስጊድ አቃጥሎ አመጽ የሚጠራ ጭራቂውን ኃይል ነው ሙስሊም ገድሎ ቤተ ክርስቲያን እንዲቃጠል ያደርጋል በቅርቡም ከተወገዘው ቡድን ጋር ሆኖ የኦነጋውያንን ስራ ሲሰራ የሰነበተው ስራው ፖለቲካ ስለሆነ ነው ስልጣን ላይ ያሉትንና ያረቡ ኃይል ያለውን ያደርጋል በቅርቡ ደግሞ የአፍሪካ የሃይማኖቶች ጉባኤ ነበር የተደረገው የአፍሪካ ህብረት ነው መጅሊሱን ወክሎ ታዲያ ኢብራሂም ቱፋ ተገኝቶ ነበር የኦርቶዶክስ ተዋህዶና የሌሎች ወኪሎች ተገኝቷል ንግግር ሲደረግ በሀገራቸው ቋንቋ አደረጉ ለምሳሌ ከኢትዮጵያ ኦርቶዶክስ ተዋህዶ የተወከሉት አባት በአማርኛ ተናገሩ የሀገራቹ ቋንቋ ነው ዮሐቢው መሪ በኦሮሞኛ ቢናገር ምንኛ ጥሩ ነበር የኢትዮጵያ ቋንቋ ነው ኢብራሂም ቱፋ ተነስቶ ባረበኛ ተናገረ በነገራችን ላይ ዮሐቢው የኢትዮጵያን ሙስሊሞች አለባበስ ሁሉ ንቆ ያረቦች አለባበስ ነው ባህሊ ነው የሚለው ይሄንን ያረብ ፋሽን ምርጫውን ነባር ሙስሊም ይስቅበታል ዋሃቢያ ያረብ ብሔርተኛ ነው የፓን አረቢዝም አቀንቃይ ነው ኢትዮጵያ ከአፍሪካ ህብረት ይልቅ ያረብ ሊግ አባል እንድትሆን ይሰራል የሆነ ሆኖ እነ ኢብራሂም ቱፋ የሚደግፉት የተወገዘው ቡድን በኦሮሞኛ ካልቀደስኩ ነው የሚለው በኦሮሞኛ ይቀድሳል ድሮ የጀመረ ነው እነ ኢብራሂም ቱፋ ግን ኦሮሞኛን አይጠቀሙበትም አዛን በኦሮሞኛ ይደረጋል አይደረግም ጭራሽ ባለም አቀፍ መድረክም አረብ ሆኖ ነው የሚቀርቡት እነሱ በእምነትም በፖለቲካም የሚደግፉት ኃይል ግን የቋንቋ ጥያቄ ያነሳል ለፖለቲካው አብረውት ይሆናሉ ባለም መድረክ አረብ መስለው ለብሰው አረበኛ እየተናገሩ ይቀርባሉ ለነ ኢብራሂም ቱፋ የሚያጸድቀው አረበኛ ቋንቋ ነው ለዋሃቢ ኦሮሞኛ ካላ ጋር አያነጋግርም እንደ አረብ ካልተጠመጠመም የአረብ ፋሽን ካልተለበሰ አያጸድቅም እንደ ኢትዮጵያ ማኝ ሙስሊሞች ሳይሆን እንደ ሳውዲና እንደ ኳታር ፖለቲከኞች መልበስ ነው የሚያጸድቅ የሚመስለው ከኢትዮጵያ አሊሞች ይልቅ የኳታር የውጭ ጉዳይ ሚኒስተር የሳውዲ የገንዘብ ምልክት ሚኒስተር መስሎ መልበስ ነው ሃይማኖት የሚመስላቸው ተሰሳትኩ እንዲ በየመድረኩ የሚለብሱ ተማይት ነው በፓን አፍሪካ መድረክ እንኳን የራሳቸውን ቋንቋ ለመናገር የሚጸየፉ ናቸው እንደ ሁለት ያረብ ተወካይ ከሰማላችሁ በቂያችሁ ነው በጀት ያመጣል ዕውቅና ያመጣል የሰጠናቸውን ተልኮ እየሰሩበት ነው ይባላሉ እነዚህ አካላት ለስም እንጂ ከኦሮሞኛ ይልቅ አረበኛ የሥራ ቋንቋ ይመርጣሉ ሲል ጌታቸው ሽፈራው ከትቧል አስቸኳይ የቅዱስ ሲኖዶስ ስብሰባ ጥሪ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ጽፈት ቤት ረቡዕ መጋቢት 6 ቀን 2015 ዓመተ ምህረት አስቸኳይ ጉባኤ የሚካሄድ ስለሆነ በአዲስ አበባ አቅራቢያና በመንበረ ፓትርያርክ ጠቅላይ ጽፈት ቤት የምትገኙ ሊቃነ ጳጳሳት ከላይ በተጠቀሰው ቀን ከጧቱ 3 ሰዓት ላይ በቅዱስ ሲኖዶስ አዳራሽ እንድትገኙ የቅዱስ ሲኖዶስ ጽፈት ቤት ጥሪውን አስተላልፏል። የኦሮሚያ ክልል መንግስት ታላቁ የዳሴ ግድብን ወደ ኦሮሚያ ለመጠቅለል ጫፍ ደርሷል ሲል የአማራ ድምጽ ዘግቧል። የግድቡ ውሃ የሚተኛበት መሬት የማስፋፊያ ስራ እየተሰራ ነው። ለጉባ አዋሳኝ ቦኖቹ ሸርቁሌ ወረዳ ልዩ ስሙ አውል ቤጎ በተባለ አካባቢ በደን ምንጣሮ ከተሰማሩት 3000 በላይ ወጣቶች ማከል ሙሉ በሙሉ በሚያስብል ደረጃ የኦሮሞ
ተወላጆች ናቸው። የአማራ ተወላጆች ስራውን ለቀው እንዲወጡ ተደርጓል። በስራው እየተሰማሩት የኦሮሞ ተወላጆች ወታደራዊ ስልጠና እየተሰጣቸው ናቸው ተብሏል። በአቅራቢያው ከሚገኙ የኦነግ ታጣቂዎች ጋር ሰፊ ግንኙነት እንዳላቸውም ተጠቁሟል። በተጨማሪም ለጉባ ወረዳ በቅርብ ርቀት ላይ በሚገኘው ልዩ ስሙ ሲርባባይ በተባለ አካባቢ በኦሮሚያ ክልል ልዩ ኃይልና በቤንሻንጉል ክልል ልዩ ኃይል ማዕከል ከባድ ውጊያ እየተካሄደ ነው። ከዚህ አልፎ ግድቡ በሚገኝበት ጉባ ወረዳና በምዕራብ ወለጋ ዞን ማዕከል የሚገኘው የካማሽ ዞን ኦዳ ቡልዲ ጉሉ ወረዳ ነዋሪዎች አካባቢያችሁ ወደ ኦሮሚያ ክልል ስለተካለለ በአስቸኳይ ለቃችሁ ውጡ የሚል ትዕዛዝ ከኦሮሚያ ክልል ልዩ ኃይል እንደተሰጣቸውም ተሰምቷል። በደን ምንጣሮ የተሰማሩ ወጣቶችን የአማራ ድምፅ አነጋግሮ ዘግቧል። ከአማራ ወጣቶች ማህበርና ከአማራ ተማሪዎች ማህበር በወቅታዊ ጉዳዮች ዙሪያ የተሰጠ መግለጫ። አማራውን በቋሚ የቀውስ አዙሪት የማድቀቅ ሴራ ሊቆም ይገባል። በሀገራችን ተንሰራፍቶ የኖረውን አፓርታይዳዊ የህወሓት የበላይነት ለማስወገድ የአማራ ህዝብ የደም መስዋዕትነትን ከፍሏል። ይህ የደም መስዋዕትነት በአማራ ክልል ከተሞች የበርካታ የአማራ ወጣቶችን ደም ያፈሰሰ ነው። ለአብነት ያህል በባህር ዳር ከተማ በአንድ ጀንበር ብቻ ከ75 በላይ ወጣቶች ደማቸው ፈሶም ከጣና ጋር እንዲደባለቅ ሆኗል። በተመሳሳይ በጎንደር ከተማ የለውጥ ፈላጊ ወጣቶች ደም በየአስፋልቱ ሲጎርፍ በወቅቱ በፎቶ ጭምር የተደገፈ የወጣ መረጃ ነው። በአጠቃላይ ያለ የአማራ ህዝብ የደም መስዋዕትነት ለውጥ የተባለው ነገር ጨርሶ የሚታሰብ አልነበረም። በዚህ መንገድ የመጣው ለውጥ መሰል ነገር እንዲጸናም የአማራ ህዝብ ግንባር ቀደም አጋርነቱን ለማሳየት የልጆቹ ደም በፈሰሰባቸው የአማራ ክልል ከተሞች ባደረገው ትዕይንት ህዝብ ዘር ሳይቆጥር ለውጥ የሚመጣውን ሁሉ ደግፏል። የአማራ ህዝብ ይህንን ድጋፉን እያሳዩ ጠላቶቹ እንደሚያስቡት ተላላስሎን አልነበረም። ይልቅስ ለውጥ የተባለውን ነገር በደሙ ያመጣው የለውጡ ግንባር ቀደም ባለቤት ስለሆነ ለውጡ እንዳይስተዋጎል ካለው ጥንቃቄ ነበረ። ነገር ግን የአማራ ህዝብ ለለውጡ ስምረት ሲል ያደረገው ከፍተኛ የአጋርነት ስሜትና ወደ ሰፊነት እንዳላዋቂ ተላላነት አስቆጠረው። ይህም ለውጡን እንመራለን ብለው ስልጣን በያዙ ሰዎች አፍ በአደባባይ እስከ መነገር ደረሰ። በአማራ ህዝብ የደም መስዋዕትነት፣ ሁለንተናዊ አጋርነት የመጣውን ለውጥ ለመምራት ወንበር ላይ የወጣው የኦሮሞ ገዢ ቡድን ወንበሩ ላይ በቅጡ ተደላድሎ ሳይቀመጥ ነበር የአማራን ህዝብ በተላላነት መዝለፍና ማቃለል የጀመረው። ዘለፋና ማቃለሉ አማራን በማንነቱ ለይቶ ማፈናቀል፣ ማሳደድ፣ ጥላቻ ወለድ ጭካኔ የተቀየረውም ወዲያውኑ ነበር። ሆኖም የአማራ ህዝብ በትንሽ በትልቁ ባይበረግግም ጠንካራ የስነ ልቦና ውቅር ያለው ህዝብ በመሆኑ ትላንት አጋር ያለውን አካል ለመንቀፍም የማይቸኩል ከሁሉም በላይ ከራሱ አስበልጦ ሀገሩን የሚወድ የሀገር ምንነትን በውል የተገነዘበ ታሪካዊ ዳራውም ጊዜያዊ ችግርን ተቋቁሞ ሀገረ መንግስት ጠብቆ የማቆየት ልዕልና ያለው በመሆኑ እየተደረገበት ያለውን በደል ለሀገረ መንግስቱ ህሉና ያገዘ መስሎት በትዕግስት ተሸክሞ 4 ዓመታትን አስቆጥሯል። ሆኖም ፖለቲካ ማለት አማራን ማሳደድ የሚመስለው የኦሮሞ ገዢ ቡድን አሁንም የአማራን ህዝብ ትዕግስት ከፍርሃት በመቆጠር የአማራን ህዝብ አንገት ለማስደፋት ያግዘኛል ያለውን አስነዋሪ ስራ ሁሉ በባለውለታው የአማራ ህዝብ ላይ መፈጸሙን ቀጠለ። በቤንሻንጉል የአማራ ህዝብ በጅምላ ተገሎ በስካባተር ሲቀበር፣ ወለጋ በተባለው የኦሮሚያ ክልል አማራው በየደቂቃው እየሞተ በየዕለቱ ሲፈናቀል፣ ምንም አይነት የተጠያቂነት ስራ ያልሰራው መንግስት በአማራ ህዝብ ላይ በሚፈጽመው ግፍ ዋነኛ ባለሚና እንደሆነ ማረጋገጫ ነው።
አገዛዙ አማራውን በቋሚ ቀውስ ሀዙሪት የማሰቃየት ተልኮ ይዞ እየሰራ ነው። በመሆኑም ከወያኔ ዘመን በቀጠለው ሁኔታ በአማራ ህዝብ ላይ የያዙ አስከፊና አጸያፊ ዓላማ የተገለጠ ስራ ማድረጉ ፀሐይ የመታው ነውር ሆኗል። የአማራ አንቂዎችን፣ ወጣቶችን፣ ተቆርቋሪዎችን እያሳደደ በማሰር አማራውን ያለ መሪ ማስቀረቱን ተያይዞታል። ኦሮሞ መር የሆነው ስርዓት በአማራ ህዝብ ላይ እያደረሰ ያለውን ዘር ማጥፋትና ዘር ማጽዳት እየጨመረ አስከፊ በደል ዓለም አቀፉ ማህበረሰብ ጭምር እየታዘበ ነው። ይህ አልበቃ ብሎ የአማራ ህዝብ ሞቶ ባመጣው ስርዓት ለውጥ መዳረሻ እንዲመጣ ሁለንተናዊ ጥቃት እየደረሰበት ነው። አማራነቱን የሚገልጽ መታወቂያው የመሳደድ የመገደልና የመጉላላት ምንጭ ሆኗል። የአማራ ህዝብ በምድር ትራንስፖርት ወደ ሀገሩ ዋና ከተማ መግባት እንደማይችል ስለሚያውቅ እጥፍ ድርብ ክፍያ ከፍሎ በአየር ትራንስፖርት መጓዝ መርጧል። ከአማራ ክልል እቃ ጭነው ወደ አዲስ አበባ የሚመጡ የከባድ መኪና ሹፌሮች ግማሽ የመሞት ግማሽ የመትረፍ እድል ይዘው ይጓዛሉ። ይህ ቅራት ብለው እንዲቀር አድርገው ሴራ ነው። ደግሞ በአቁማት ሀገር ዋና ከተማ እንዳይገባ ከመከልከል አልፎ በአዲስ አበባ ከተማ ሰርቶ የመኖር መብቱ በዚሁ ጨካኝ አገዛዝ ክልከላ ተጥሎበታል። በአመዛኙ የአማራ ወጣቶች እየተሰማሩበት በአዲስ አበባ ዙሪያ የሚሰሩ የባለ ሶስት እግር ባጃጅ ትራንስፖርት አገልግሎት ከነጭራሹ ስራ እንዲያቆሙ ተደርገዋል። በተመሳሳይ በአዲስ አበባ የበግ ንግድና የሽመና ስራን ጨምሮ በርካታ የአማራ ተወላጆችን ከስራ በማስተጓጎል ከኦሮሚያና ከአዲስ አበባ የማስወጣት ጸረ ህዝብ ደባ እየተፈጸመ ይገኛል። ሸገር በሚል ስም በአዲስ አበባ ዙሪያ ሊገነባ የታሰበ ፕሮጀክትም ስራውን እየጀመረው የአማራ ተወላጆችን ቤት አፍርሶ ከነ ልጆቻቸው ሜዳ ላይ ወጥቶ በመበተን ነው። በአዲስ አበባ የሚከበሩ በዓላት አማራን ማሳደጃና ማጥቂያ ከተደረጉ ውለው አድረዋል። በቅርቡ ከህግ ውጭ በምኒልክ አደባባይ እንዳይከበር ገዢው የኦሮሞ ኃይል በከለከለው የአድዋ በዓል የሽመናና አልባሳት አምራቾችን ከማሰርና ማጉላላት አልፎ በዓሉን ለማክበር በምኒልክ አደባባይ የተገኙ ዜጎች ላይ ነውረኛ ተግባሮች ተፈጽመዋል። በአጠቃላይ ስልጣን ላይ የያዘው የኦሮሞ ገዢ ቡድን አማራው አንገቱ እንዲደፋ መሪ እንዳይኖረው ደክሞ ያፈራውን ንብረት እንዲያጣና ጠንካራ የስነ ልቦና ውቅሩ በድህነትና ተስፋ ማጣት እንዲኮላሽ በእጁ የያዘውን ሁሉ እንዲጥል እየሰራ ይገኛል። ይህ መንግስትነትን የማይመጥን እኩይ አካሄድ ውጤቱ እንደታሰበው የአማራን ህዝብ ብቻ ለይቶ ማድቀቅና ማዋረድ አይሆንም። ይልቁንስ ሰፊው የአማራ ህዝባችን በጨቋኙ አገዛዝ ላይ ለላቀ ትግል እንዲነሳ የሚያደርግ እንጂ ከቶንም አንገት እንዲደፉ ሊያደርግ አይችልም። ስለሆነም የአገዛዙ ክፋትና ጥቃት ሰለባ የሆኑት ኢትዮጵያውያን ሁሉም አገዛዙ የገባበትን ጨካኝ ጸረ ህዝብ ተግባር ለማስቆም የተለየ ጥረት እንዲያደርግ እንጠይቃለን። ሰፊው የኦሮሞ ህዝብ በስሙ ወንበር የያዘ አምባገነን ስብስብ በህዝቦች መካከል ጥላቻና ጠላትነትን እየዘራ መሆኑን በማሰብ በቃ እንዲሉት ወንድማዊና እህታዊ ጥሪያችንን እናቀርባለን። ሰፊው የአማራ ህዝባችን እንደ ከዚህ ከቀደሙ ሁሉም የአምባገነኑን ግፎች ለማስቆምና ሁለንተናዊ ጥያቄዎችን ለማስመለስ ለመታገል አንድነቱን አጽንቶ እንዲያቆም ጥሪ እናቀርባለን። የህዝብ ትግል ያሸንፋል። የአማራ ወጣቶች ማህበርና የአማራ ተማሪዎች በጋራ የሰጡት መግለጫ ነገ ማክሰኞ መጋቢት 5 2015 ዓ.ም የአርበኛ ዘመነ ካሴ የልደት ቀን ነው። ሁሉም የባህር ዳርና አካባቢ ወጣት ነገ ማክሰኞ ከጠዋቱ 2 ሰዓት ጀምሮ በሰባት አሜት ማረሚያ ቤት በአርበኛው የልደት ቀን እንድትገኙ ተጋብዛችኋል። አርበኛ ዘመነ ካሴ እንኳንም ተወለድክልን፣ መከታችን፣ አርማችን፣ ቀይ መስመራችን፣ ንጉስ ሆይ እሺ አመት ይንገሱ።
ساتنو بلاك فتنات من جزيمت ساتنو لونت ساتنال من جزيمونت فتنات النهي من رجات رات يساتنو مليوش ناتشون أبراجون سلوناتشو كل مسقاناتشن كالبنون ساتنو باديس هكرارم باديس من رجا بليوت انكر كونت لزاقار ودن نانتي درسال بيت سبن دنون فقداتشون من رجاتشن المسلم تاقارو انا مسقنا لن ساتنو ينانتو لسان